ተናክተልን ተመልካቾቻችን ዜና በምልክት ቋንቋ ቀርባሉ። በአፋር ግንባር የተመዘገበው ድል የመላው ኢትዮጵያን ድል መሆኑን የክልሉ ርዕሰ መስተዳድር አወል አርባ ተናገሩ። አሸባሩ ዋት በአፋር ግንባር የደረሰበት ሽንፈት አሁንም ኢትዮጵያ በአገር ፍቅር ስሜት በአንድነት መቆማቸው የሚያመለክት ነው ብለዋል ርዕሰ መስተዳድሩ። እንደው እንደመነሻ አሸባሪ ቡድኑና ግብረ አበሮቹ ሚሊየን ለማያስ ከፍተኛ ጥረት አድርገው እንዳልተሳካላቸው ይታወቃል። አሸባሪ ቡድኑና ግብረ አበሮቹ ለምንድነው ይሄንን ያክል ሚሊየን ለማያስ ይፈልጉት? እንደ ሀገር ገቢ ወጪ ንግድ ኢምፖርት ኤክስፖርት ሃይዌይ ነው ያለው። ጅቡቲ ሰመራ ሚሊየን ማስመር አዋሽ የሚያገናኝ ነው። ኢትዮጵያን በተለያዩ አቅጣጫዎች የሚያገናኝ መስመሮች እዚሁኛ ጋር ነው ያለው። ኢትዮጵያ ኔትወርክ በየትኛው አቅጣጫ በየትኛው አቅጣጫ ትፈልግ ማለት ይሄ መስመር ፈልገውበት ሌላው ምክንያት ይሄ ከየትኛው ይምጣ ከድሬዳዋ ጅቡቲ ድሬዳዋ አዋሽ መስመር ላይ አዋሽ ማለት የዚህ ሚሊየን አዋሽ መስመርም ድረዳዋሽ መስማሪ ማገናኛ ነጥብ ቦታ ነው። ሚሊን ከያዘ በኋላ በቀላሉ ማለት ነው አዋሽ ምን ቆጣጣራለን አዋሽ ተቆጣጣርን ማለት በሁለቱም መስማር እንዘጋለን ብሎ ነው ያሰበው። ጭፍራ ማለት በራሱ ጭፍራ ሚሊ ጭፍራ ሳምራይ የሚያገናኝ መስማር ነው። ጭፍራ ማለት ሚሊ አዋሽ ጋር የሚያገናኝ ማለት ነው። ጭፍራ ማለት ካሰጊታ ቡርቃ ደሴ ባቲ ደሴ የሚያገናኝ ኮምቦልቻ ጋር የሚያገናኝ መስመር ነው። ጭፍራ ማለት ጭፍራ ወርበባ ወራደን በአረባት ያደርጎ ቢስቲማን ሃይክን ደሴ የሚያገናኝ መስመር ነው። ጭፍራ ማለት ዞን 4 ጋር የሚያገናኝ ነው። ከዞን 1 ጋር አፋር ጋር የሚያገናኝ ነው። ከዞን 5 ጋር የሚያገናኝ ነው። ከዞን አንድ ጋር ሁሉን አምስቱን ዞን የሚያገናኝ ነው። እንደ አፋር እስከ ወሰርከው ማለት ከዞን 2 ሰሜን ዞን ድረስ ያገናኛል ማለት ነው። መከፋፋያ ማለት አሸባሪ ቡድኑ ሚሊየን ለማያዝ በጭፍራና በቡርቃ ግንባሮች ባደረገው ሙከራ ከፍተኛ ኪሳራ አጋጥሞት ወደ ኋላ ማፈግፈጉ ይታወቃል። እንደው በእነዚህ ግንባሮች አሸባሪ ቡድኑ ያስተናገዳቸው ከፍተኛ ኪሳራዎች እንዴት ይገለጻሉ? ሲሞት ችግር የለም በስነ ስርዓት በክብር ሲትቀብረው ነው። በቃ እነሱ ቶታሊስት ማነው ውድቀት ብቻ አይደለም ሲስተማቸውን እንዲበላሽ ማድረግም ማለት ነው። በቃ እንመራለን ሚሊየን እንይዛለን እንቆጣጠራለን ብለው ሰራዊቱን እየመሩ የመጡ አመራሮች ማለት ነው እዚሁ አፋር ላይ እንዲቀሩ አፋር ላይ ነው። ጭፍራ ላይ ዙን ዲካ ቶይ ተራው ተደርስካው ሰዓት እጂ አስካው ሚዲያ እስከጋ ዘም ሚዲያ መግለጫ እስከጋ በባስ አድርስ ማን ነው እየተለቀመ ነው እጂ የሰጠው ማለት አለቃ ለሰራዊት ሳይሆን ለራስ የሚጨነቅበት እንዲጨነቅበት ተዋጊዎቹ ደግሞ ማለት ነው አንዱ ለአንዱ ሳንዱ ግማሹ ሳንዱ ሲበተን አንዱ ጂስ አንዱ ቆስሎ ሲቀር አንዱ እዛው ሬሳ ሳይላ እዛው የአሞራ ቃላብ የጅብ ቃላብ እስከምን ድረስ ማለት ሲስተማቸው እንዲበላሽ ነው። በአፋር ክልል አሸባሪ ቡድኑ ከፍተኛ ኪሳራዎችን አስተናግዷል። እንደው ክልሉ በጸጥታ ኃይሎቹና በህብረተሰቡ ላይ ምን አይነት የተቀናጁ ስራዎችን ቢሰራ ነው በዚህ ደረጃ ስኬታማ መሆን የተቻለው? ከሁሉ በላይ የተለያዩ አደረጃጀቶች የሚያስተሳስር አንድ ገመድ ያስፈልጋል። የሚያስተሳስር ትልቁ ገመድ ያስፈልጋል። ማይበጠስ የአገር ፍቅር የዜግነት ጉዳይ የዜግነት ግዴታ አገራዊ ስሜት ከላከሊያ በእኛ ግንባር ያሉት ከመጀመሪያ ጀምሮ እስካሁን ሰዓት በእኛ ግንባር ያለው መከላከያ እኛ እንደ አፈር አንድ ፕሪንሲፕል አስቀምጠናል።
ምንድን አስቀም መከላከለያ ማለት ነው መከላከለም እኛል እንደ ልዩ ኃይል እንደ ሚሊሽ እንደ ህዝብ ሰራዊት እንደ ህዝብ መከላከለያ ማለት ነው ሊናግዘው ሳይሆን ማለት ነው መከላከለያ ሊያግዘን የማጣ አካል ነው በቃ ስለዚህ ትልቁ ግንባር ቀደም ላይ መገኘት አለበት ስራ መስራት አለበት አፈራሱ ነው ብለን ጫርት አፈራሱ ባራሱ ቀድሞ መሄድ አለበት መረጃ መጥራት አለበት ቀድሞ ሚሊሻ መቅደም አለበት መከላከያ መቅደም ቀላል ተነቃናቂ ነው የኛ ኃይል ቀላል ተነቃናቂ ነው እህ መካናይዝድ ጋጋታ ያስ ስለዚህ በየትኛው ቦታ ጁንታ ቢንከሳከስ ማለት ብሎክ አለ ብሎክ ማለት እሱ ነው ያደርግናል ካባራህ ለጀምሩ እስኪ ሰምሮ በመጨረሻ ሰበሻ ግንባር ድረስ ማለት በዚህ ደረጃ ማለት እና አብዛኛው ስሮች በየቀኑ እየጨረስ የመጣንበት ሁኔታ ነው ተቃላይ ግን ይሄ የዚህ ግንባር ድል የሁሉም ኢትዮጵያውያን ድል የአፋር የመከላከያ ያለላ አቃላት ብቻ አይደል የሁሉም ኢትዮጵያውያን ድል ነው እንዳፋር አጥናክረን እንቀጥላል ጀምረን አልጨረስን የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ስለነበረን ጊዜ እናመሰግናለን አሸባሪው አዋት የኢትዮጵያ የገቢና ወጪ ንግድ የሚከናወንበት የጂቲ በቅርብ ርቀት ላይ የምትገኘው ሚሌል ለመቆጣጠር ያደረገው ጥረት አለመሳካቱ የሽብር ኃይሉ እንዳዳከመው ከኢቲቪ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። የጥፋት ኃይሉ ሚሌል በመቆጣጠር የጅቡቲ ኮሪደር በማስከፈት ኢኮኖሚያዊ ጫናም በመፍጠርና መንግስት እንዲራደር ለማድረግ አልሞ እንደነበረ ነው ሚኒስትሩ የገለጹት። ከኢቲቪ ጋር ቆይታ ያደረጉት የኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ አሸባሪ ህወሓት ለ22 ቀናት ሚሌን በጭፍራና በባቲ በኩል ለመቆጣጠር ያደረገው ተደጋጋሚ ጥቃት አለኝ በሚለው ኃይሉ ቢፈጽምም በጅግና መከላከያ ሰራዊት በአፋር ልዩ ኃይልና ሚሊሻ አይቀጡ ቁጣት ተቀጥቶ እንደተበተነ ገልጿል። ባቲ ካሳግታ ግንባር ሚሌን በሁለት መንገድ ለማያዝ ነው የተንቀሳቀሰው። አንደኛ በካሳግታ አርጎ ወደ ተላላክ ደዌ ወደሚባሉ አካባቢዎች በዚህም ወደ ታች ቆርጦ አዋሽ አካባቢን የማያዝ እንቅስቃሴ ነው ሲያደርግ የነበረው። በሌላ በኩል ደግሞ በጭፍራ አድርጎ ወደ ሚሊኒየም መቆጣጠር እንቅስቃሴ ነው ያደረገው። እነዚህ ሁሉ እንቅስቃሴዎች በጀግኖቹ የአፋር ልዩ ኃይሎች ሚሊሻ በጠንካራ የህዝብ የአፋር ህዝብ ደጀነነትና በመከላከያ ሰራዊቱ ከፍተኛ ተጋድሎ ጠላት ከፍተኛ ቁሳዊና ሰባይ ከሳራ ደርሶበታል። ጠላት በከፍተኛ ደረጃ አለኝ የሚለውን ኃይል ሁሉ ሲያመጣ በማቴሪያሉንም ወይም ንቁሳቁሱንም የሰዋዊ ኃይሉንም በከፍተኛ ኃይል አዳክሞታል። በመጨረሻ ይሄን በማዳከም ያጫወተ ከአካባቢው ማውጣት ያው ሰሞኑን እንደገለጽ ነው ወደ ባቲኮምቦልቻ የገሰገሰ የመጣበት ሁኔታ ነው ያለው ማለት ነው። ታዲያ ሽብር ቡድኑ ለምን ሚሊየን ለማያስፈልገ ለሚለው ሐሳብ የጅቡቲን ኮሪደር ማስከፈት የሚል ተልኮን ይዞ እንደተንቀሳቀሰም የኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ገልጸዋል። ይሄ መንገድ መያዝ ማለት በአጠቃላይ ኢትዮጵያ ከውጭ ሀገር የምታስገባቸው ማናቸውንም እቃዎች ከሀገር ውስጥ ወደ ውጪ የምታስወጣቸው ማናቸውንም እቃዎች የምታጓጉዞ ኦልሞስት 80% በዚህ መስመር በርግጥ በሱዳንም አለ በኬንያም በተለያዩ አካባቢዎችም አሉ። ግን ይሄ መስመር ከፍተኛው የኢትዮጵያ ገቢና ወጪ ምርቶች የሚካሄዱበት ነው። የጥፋት ቡድኑ የጅቡቲን ኮሪደር ለማስከፈት ያደረገው ጥረት ቢሳካ ኑሩ ኢኮኖሚያዊ ጫና በመፍጠር መንግስትን እንዲደራደር ለማድረግ ያስችለው እንደነበረም ነው ዶክተር ለገሰ የገለጹት። ባሪው ኃይል ከፍተኛ የሆነ ወታደራዊ ቦታውን ይቆጣጠራል። ወታደራዊ ቦታ መቆጣጠር ብቻ ሳይሆን በጅቡቲ በኩል የሚፈልጋቸው ማናቸውንም ነገሮች ማስገባት እድል ያገኛል። በአንጻሩ ደግሞ እኛ 80% አካባቢ የሚሸፍነውን የገቢና ወጪ ምርት እንዳናወጣ ያግደናል ማለት ነው። ይሄም በመሃል ሀገር ኢኮኖሚ ውስጥ ከፍተኛ የሆነ ግፊት ይፈጥራል። ህብረተሰቡ ላይ ከፍተኛ የኑሮ ጫና ይመጣል።
በህብረተሰቡ መንግስት ላይ ግፊት እንዲመጣ ያደርጋል። በዚህም መሰረት ጁንታው ወይም አሸባሪው ቡድን አለኝ የሚለውን ሁሉ ቅድመ ሁኔታዎች በማስቀመጥ መንግስትን አስገድዶ ይፈልገውን የማድረግ ስለሚያስችለው የሞቶ ሁሉ ሞቶ ያለቀ ሁሉ አልቆ ያን አካባቢ መያዝ አለብኝ ብሎ የተረባረበው በዚህ ምክንያት ነው። በሌላ በኩል ጁንታው በአጭር ቀናት ውስጥ ሚሊየን በመቆጣጠርና መንግስትን በማስገደድ የሽግግር መንግስት ለመመስረት የሚለው ህልሙ እንደከሸፈ ሚኒስትሩ ገልጸዋል። የሽብር ኃይሉ የሚተማመንበት አርሚ 4 የሚባለው አብዛኛው ስብስቡ እንደተደመሰሰ ሚኒስትሩ ገልጸዋል። እንግዲህ በዚህ በኩል በዋነኛነት አላት አንደኛው የተማመነ በአለኝ የሚለውን ኃይል ሁሉ በተለይም አርሚ 4 የሚባለው ከፍተኛ የውጊያ ችሎታ አለኝ የሚለውን በተለያየ መልክ ከሀገራችን መከላከያ ሰራዊትም ከርቶ ተሰማርተው የነበሩ ጀነራሎቹን ጭምር የተለያየ የኮር አዛዦችን ጭምር ያጣበት ቦታ ነው ይሄ ቦታ። ስለዚህ በከፍተኛ ክሳራ ማጣት ብቻ ሳይሆን በዛ አካባቢ የተሰለፈው ኃይል ሙሉ በሙሉ ነው የተደመሰሰው። ቀሪውም ኃይል ግሪያው ጭኝ ብሎ ነው ከአካባቢው የሸሸው። ሁለተኛ ክሳራው ይሄ ብቻ አይደለም። ዓለም አቀፉ ማህበረሰብ ሚሊየን በራቀን ይዛለው ብሎ አሽቷል። የተለያዩ እሱን ተማምኖ የተቀመጡ የሱ ተላላኪዎችም ጭምር ከጎኑ ለማሰለፍና በተለያየ መልክ ኢትዮጵያ ላይ ጫና ለመፍጠር እንዲችሉም አነሳስቶበት ነበር። ይሄ ሁሉ ኃይል ስነልቦናው እንዲሰልብ ነው የተደረገው። የጠላት ኃይል ሚሊየን ለመያዝ ያደረገው ሙከራ አለመሳካቱ ለወገን ጦር ከፍተኛ መነሳሳት እንደፈጠረም ዶክተር ለገሰ ገልጿል። ኢትዮጵያን ለማፍረስ ታጥቆ የተነሳው አሸባሪ ህዋት በምዕራብ ግንባር የማይጸብሪንና የሁመራን ኮሪደር በማስከፈት ወደ ሱዳን ሸሽተው የነበሩ ታጣቂዎችን በማስገባት እንዲሁም ከውጭ አጋሮቹ ድጋፍ ለማግኘት ሲል የከፈተው ጥቃት የሽብር ኃይሉ ከፍተኛ ኪሳራ ደርሶበት እንዳፈገፈገ የኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ አስታውሷል። አገር ከመፍረስ ለመታደግ ሁሉም የህብረተሰብ ክፍል ኃላፊነቱን ሊወጣ እንደሚገባ የአዲስ አበባ ከንቲባ አዳነች አቤቤ ተናገሩ። ከንቲባ በአዲስ አበባ ነዋሪዎች አርሶ አደሮች ጋር ውይይት አድርገዋል። ጣቱን ባሳተፈ ትግል ሽብርተኛው ህወሓት እስከተወገደበት ጊዜ ድረስ የህዝብን ሀብት መዝረፍና በዜጎች ላይ ሲፈጸም የነበረው በደል ፈጽሞ የሚረሳ ለመሆኑን የአዲስ አበባ ነዋሪ አርሶ አደሮች ከከተማ አስተዳደር አመራሮች ጋር በተወያዩበት ወቅት ተናግረዋል። ከመዝረፋቸው ውጪ ሀለዋ ወያኔ ውስጥ ትግራይ ውስጥ ያሉት እስር ቤቶች የጠፉት ያልተገኙት የኢትዮጵያ ልጆች፣ የኦሮሞ ልጆች፣ የአማራ ልጆች፣ የደቡብ ልጆች ጊዜ ይቆጥረዋል፣ ጊዜ ያወጣዋል። ሴቶችን በጡታቸው ላይ እስከ 5 ኪሎ አሸዋ ነበር የሚንጠለጠልባቸው። ወንዶች ብልታቸው ላይ 10 ኪሎ አሸዋ ነው የሚንጠለጠልባቸው። ሴቶች ባሎቻቸው ፊት፣ ወንድሞቻቸው ፊት፣ እህቶቻቸው ፊት እየተደፈሩ ነው። አይተናልም፣ ሰምተናልም። ተፈጥሮ ህግ አላት። የወር አበባ በላዋ ላይ እየፈሰሰ ተሰቅላ ስትገረፍ ነበር። የሽብር ቡድኑ ዳግም ወደ መንበረ ስልጣኑ ለመመለስ በያዘው ቅዠት ያስወገደውን ህዝብ ለመበቀል መሆኑን በወረራ በያዛቸው ቦታዎች ያደረገው ድርጊት ማሳያ መሆኑን የአዲስ አበባ ከንቲባ አዳነች አቤቤ ተናግረዋል። ሽብር ቡድኑ በተላላኪነት ከጎኑ ካሰለፈው ሸኔ ጋር እየታገዘ ኢትዮጵያን ለማፍረስ የሚያደርገውን እንቅስቃሴ ለማክሸፍ ሁሉም ኃላፊነቱ መወጣት ይገባል ብለዋል። ከንቲባዋም በምንም አይነት በየትኛውም አይነት ፊት ለፊት ላለመጋፈጥ ብላችሁ፣ ዋጋ ላለመክፈል ብላችሁ በአካባቢያችሁ ላይ የጥፋት ኃይል እድል ፈንታ እንዲኖሩ አታደርጉ። የእኛ ህዝብ አብሮ ሲኖር በአካባቢያችሁ በምትኖሩበት ስለምትተዋወቁ ማን አዲስ ሰው እንደሆነ ነባ ቤት ስንት ሰው እንዳለ ማነው ልጁ ማነው ዘመኑ ከየት ነው የመጣው እንዴት ነው የመጣው በጣም አበጥራችሁ ታውቁታላችሁ። ይህንን መሸፈን ደግሞ ምን አገባኝ ብሎ በራስ ላይ እሳት መለኮስ እንደሆነ ማሰብ ነው። ሌላው እኮ ችግር ሲመጣበት እኮ ነፍጡን አንግቦ ጠመንጃውን አስቶ ፊት ለፊት ተጋፍጧል። ጠመንጃ የሌለው መሳሪያ የሌለው በጉልበቱ ስንቅ በማቀበል የሚችለውን ሁሉ በማድረግ ተጋፍጧል። ግን እንደዚህ አይነት መጋፈጥ ችግሩ በራችንን ሲያንኳኳ ብቻ ነው የሚል ደግሞ መሆኝነት።
ሀገርን ከመፍረስ ለመታደግ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናችን የተናገሩት ከንቲባ አዳነች አቤቤ ህዝቡም በዚህ ረገድ የጸና አቋም ሊይዝ እንደሚገባም ተናግረዋል። በየትኛውም መንገድ ነው ያለን ነው ወነክሸኔ እዚህ ቻገር ላይ እድል ፈንታ ይኖራቸው መክፈል የሚገባ ነው ባለው የውይይቱ ተሳታፊዎች በበኩላቸው ነቅተው በመጠበቅ የሰርጎ ገቦችን እንቅስቃሴ ለመክታት በትኩረት እንደሚሰሩም ተናግረዋል። ዳውንዳው ወያኔ ብለን ነው የመለስነው። አሁን ግን ዳውንዳው ወያኔ ብለን እንደማንመለስ እርግጠኛ ሆኖ መታገል አለብን፣ መሞት አለብን። በመፍራት አይደለም፣ ምንም ወደኋላ የምንልበት ነገር የለም። ሰላምም ይቀጥላል። እኛም ኢትዮጵያ አሳልፈን ለጠላት አንሰጥም። የአዲስ አበባ ነዋሪ አርሶ አደሮችም እስካሁን ድረስ ለሀገር መከላከያ ሰራዊት ከ50 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን ተገልጿል ሲል የዘገበው ኤኤምኤን ነው። በመጨረሻም አሸባሪ ህወሓት ጉዳት ላደረሰባቸውና በሎና ዘመቻ ላይ እየተሳተፉ ላሉ አካላት ከ160 ሚሊዮን ብር በላይ ድጋፍ ተደረገ። በጎንደር ከተማ አስተዳደር አስተባባሪነት በተዘጋጀው የገቢ ማሰባሰቢያ ስነ ስርዓት ላይ የጎንደር ተወላጆችና ወዳጆች ተሳታፊ ሆነዋል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች ለግድያ፣ ለዘረፋና ለውድመት የላካቸው አባላቱ ከፍተኛ ጉዳት አድርሰዋል። በአዲስ አበባና አካባቢዋ የሚኖሩ የጎንደር ተወላጆችና ወዳጆች ወገኖቻቸውን ለመደገፍ የእርዳታ እጆቻቸውን መዘርጋት አስፈላጊ መሆኑን በመገንዘብ የድጋፍ ማሰባሰቢያ መርሃ ግብር አዘጋጅቷል። ይህንን የህልውና ዘመቻ መደገፍ የግድ መሆኑም ተጠቅሷል። አሁን የገጠመን ፈተና ከአድዋ ጦርነትም በላይ ነው የሚል እምነት አለኝ። ይሄ ፈተና በአንድ መልኩ ለዘመናት ሀገራችን ሲወጠቡት፣ ህዝባችን ሲከፋፍል፣ ሲጨርስ የነበረው ቡድን የከፈተብን ጦርነት አለ። በሌላ መልኩ ደግሞ ቅኝ ግዛት መልኩን ቀይሮ ምን ያህል በርካታ የሆኑ ሀያላን መንግስታት የተጨመሩበት ውጊያ በመሆኑ ከአድዋ ጦርነትም በላይ አሁን ያለንበት ጦርነት የከፋ እና ከባድ አድርገዋል። አሸባሪ ቡድኑ ወደ ጎንደር ቢገባ ሊያደርስ የሚችለው ጉዳት ከፍተኛ ነው። ይህንን ለመከላከል የሁሉም ድጋፍ አስፈላጊም ነው ተብሏል። የጎንደር ህዝብ፣ የአማራ ህዝብ የቲፒኤልኤፍን የመጨረሻ ጥፋት ጥግ በተገቢው የተገነዘበ በመሆኑ ጎንደርና አካባቢውን ላለማስደፈር ሴት ወንድ፣ ወጣት ሽማግሌ ሳይል እሾህ ሆኖ ጁንታውን ለመቅበር ተዘጋጅቶ እየተንቀሳቀሰ ይገኛል። ይህን ጦርነት በድል ለማጠናቀቅ ገንዘብ፣ ደረቅራሽን የመሳሰሉት በስፋት ያስፈልጋል። ህዝባችን አሁን በመዝመት ያሳየውን ጀግንነት አካባቢውን በመጠበቅ የጎንደር ሰላምን እያስጠበቀ ስለሆነ ቀርባችሁ ልታበረታቱት ልደግፉት ይገባል። አርቲስት ታማኝ በየነ የባላብቶች ሁለንተናዊ ድጋፍ አስፈላጊ መሆኑንም በአጽንኦት ገልጿል። ትናንት የነበርኩበት ግንባር እጅን ከኪስ አውጥቶ ወደ አፍንጫ ማምጣት በጣም ከባድ ነበር እና ስል ቆይቼ ዞር ስል ድንጋይ ስር ለ15 ቀን የተኛ ወታደራየሁ። በዛ ብርድ፣ በዛ ቅዝቃዜ ለኢትዮጵያ እንደዛ ለመሞት። ስለዚህ ስለማናቀው ነገር አንናገር፣ ቢያንስ መርዳት ባንችል እንዲህ አይነት ክፋት አንናገር። ይሄ ሰራዊት ኢትዮጵያን በደሙ በየደቂቃው ያቆማት ነው ያለው። ሰዎች ያን እየከፈሉ ህይወት እየሰጡ ነው። ለኛ ገንዘብ መስጠት ቅንጦት ነው። እዚህ ሰላም ሲጠፋ ምን እንደሚመስል አይታችኋል። እግዚአብሔር ለተአምሩ እንደሆነ አላቅም። የሶሪያ ስደተኞችን ኢትዮጵያ ውስጥ አመጣ። ሶሪያዎች በአኗኗር ደረጃ ከኛ የተሻሉ ነበሩ። እኔ በአይነ ስላየው መኪና ጋር መጥተው ሲለምኑ ከየት ናቸው ስላቸው ከሶሪያ ነው። እንድንማርባቸው ነው እግዚአብሔር የላከው። በድጋፍ ማሰባሰቢያ ስነ ስርዓቱ ላይ ግለሰቦች፣ ተቋማትና ድርጅቶች ለተፈናቀሉት የወደመውን ኢኮኖሚ ለማነቃቃትና በህልውና ዘመቻው ላይ እየተሳተፉ ላሉ አካላት ከ160 ሚሊዮን ብር በላይ ድጋፍ ለማድረግ ቃል ገብተዋል። ዜና አበቃ። መልካም ቆይታ።
ጤና ይስጥልኝ ተመልካቾቻችን እንደምን አረፈዳችሁ እንግዲህ አልማቀፍ ያካል ጉዳተኞች ቀን ህዳር 24 በደመቀ ሁኔታ በጅግጅጋ ከተማ እንደሚከበር ቀደም ሲል ሰምተናልና ይሄንን በማስመልከት ከ ፕሮጀክት አስተባባሪ ከሆኑት ካቶ ግዛቸው ብርሃኑ ጋር አጠር ያለ ቆይታ የምናደርግ ይሆናል እንኳን ደህና መጣችሁ ግዛቸው አመሰግናለሁ እኔም እንኳን ደህና ቆያችሁኝ በዚሁም ጤና ይስጥልኝ ማለት ፈልጋለሁ አይደል ተመልካቾች እሺ እስቲ ዓለም አቀፍ ያካል ጉዳተኞች ቀን ህዳር 24 በጅግጅጋ ከተማ እንደሚከበር ቀደም ሲል ፕሮግራም ሰርተናልና እንዴት ነው የሚከበረው በምን ሁኔታ ነው የሚከበረው እስኪ ጥቂት ንገሩ ዓለም አቀፍ ያካል ጉዳተኞች ቀን እንግዲህ በየአመቱ የሚከበረው ዘንድሮ ለ30ኛ ጊዜ ሲሆን በ1992 በፈረንጆቹ አቆጣጠር የተባበሩት መንግስታት ድርጅት ባስተላለፈው ውሳኔ መሰረት ስለ አካል ጉዳተኝነት ያለውን ግንዛቤ ለማስፋፋት ያካል ጉዳተኞችን ተካታችነት ወን ለማድረግና ያካል ጉዳተኞች መብቶችም መላ ህብረተሰብ እንዲያውቁት እንዲገነዘቡት እንዲያከብሩም አካል ጉዳተኞችም ስለራሳቸው ማወቅ መገንዘብ እንዲችሉ በማሰብ ነው እናም በዚህ አመት በሀገራችን ለ29ኛ ጊዜ ስናከብር ፌዴሬሽናችን ባለፉት 28 አመታት እንዳደረገው ሁሉ ከቀደም ሲል የሰራተኛና ማህበራዊ ጉዳይ ሚኒስቴር ይባል ከነበረውና አሁን ደግሞ የሴቶችና ማህበራዊ ጉዳይ ሚኒስቴር ከሚባለው ዋና የመንግስት አካልና እንደዚሁ ከተለያዩ የአካል ጉዳተኞች ማህበራት በአካል ጉዳተኝነት ዙሪያ የሚሰሩ ድርጅቶች ዓለም አቀፍ ድርጅቶች የኤንጂዎችና የሚዲያ አካላትም ከበዓላችን በማክበሩ ሂደት አጋሮቻችን ሆነው አብረውን እናከብራለን ይሄን ስናከብር እንግዲህ በዋናነት በተለይ የብዙሃን መገናኛዎች ሚና ስለ አካል ጉዳተኝነት ግንዛቤን ለብዙሃኑ ህብረተሰብ በሚሊዮኖች የሚቆጠሩ ህዝብን ለመድረስ ጥሩ አማራጭ ስለሆነ ከዚህ በፊት ይደረግ እንደነበረው ዘንድሮም የብዙሃን መገናኛ ሚናም ከፍተኛ ድርሻ የሚወስድ ይሆናልና በዚህ መልኩ የሶማሌ ክልል ከፍተኛ አመራሮች ምናልባትም እንግዲህ ርዕሰ መስተዳድሩም ይገኛሉ ብለን ተስፋ እናደርጋለን ሚኒስትሮች የክልሎቹ የሰራተኛና ማህበራዊ ጉዳይ በአዲሱ ደግሞ የሴቶችና ማህበራዊ ጉዳይ ቢሮ ኃላፊዎች ያካል ጉዳተኞች ማህበራት አመራሮች ከ11ዱ የሶማሌ ክልል ዞኖች የተውጣጡ የመንግስት አመራሮችና ያካል ጉዳተኞች ማህበራትና ድርጅቶች ተወካዮች ዓለም አቀፍ ድርጅቶች ተወካዮች እና እንዲሁም አካል ጉዳተኞች ቤተሰቦች አካል ጉዳተኝነት ላይ የሚሰሩ አካላት ሁሉ የሚሳተፉበት ይሆናል ማለት ነው። እስቲ ምን በሚል መሪ ቃል ነው የሚከበረው ዘንድሮ? የዘንድሮ መሪ ቃል የአካል ጉዳተኞችን መሪነትና ተደራሽነት በማረጋገጥ አካታች ተደራሽና ዘላቂ ድህረ ኮቪድ-19 ዓለም እንፍጠር በሚል ነው። እንግዲህ በዋናነት አካል ጉዳተኞችን አካታች ለማድረግ ተደራሽ የሆነ ማህበረሰብ ተደራሽ የሆነ መሰረተ ልማት ተደራሽ የሆነ የመረጃ አቅርቦት እና አጠቃላይ የምንሰራቸው ስራዎች ሁሉ ተደራሽ መሆን አለባቸው ዘላቂ ሊሆን ይገባል ዓለማችን በአሁኑ ሰዓት እንደሚታወቀው በኮቪድ ወረርሽኝ እየተፈተነች ትገኛለች በዚሁ አትቀጥልም ኮቪድ ብዙ ነገሮችን ቢለውጥም ከለውጥም በኋላ የሚኖሩ ነገሮች አካል ጉዳተኞችን አካታች የሆኑ ተደራሽ ማህበረሰብ ይሄም ደግሞ ዘለቂነት ያለው ተደራሽነትና ተካታችነት እንደሚኖር ለማሳሰብ ነው። ዘንድሮም አሁን እንደተደረገ ኮቪድ ይላል እና ኮቪድ ላይ እንዴት ነው መሰረቱን አላደረገም ለምንድነው ተደጋጋሚ ኮቪድ ይሆነው ማለት የሌላው እንኳን ለማቀፍ ሲከበር ኮቪድ የለበትም ለአንድ አመት ያክል ብቻ ነው ይሄ ግን ለሁለተኛ ጊዜ አሁንም ከኮቪድ በኋላ የሚል መልእክት አለው። እንግዲህ አምናው የነበረው የአካል ጉዳተኞችን አካታችነት አካል ጉዳተኞችን አካታች ምቹና ዘላቂ የተሻለ ዓለም በድረ ኮቪድ 19 እናረጋግጥ ነበር። ከኮቪድ በኋላ እንግዲህ አንዳንድ ክስተቶች እንደ መነሻ እንደ ቤንችማርክ ሊያገለግሉን ይችላሉ። ለምሳሌ ከኮቪድ በኋላና በፊት የሚዲያው እንኳን ተደራሽነት ያው ምን ፈልገው ደረጃ ደርሷል ባንልም ከአመት በፊት ለምሳሌ ሁሉም በኢቢሲ እንኳን ይተላለፉ የነበሩ አብዛኞቹ የዜና ፕሮግራሞች ምንዎች ሁሉ አብዛኞቹ ሚዲያዎች የምልክት ቋንቋን ተደራሽ ያደርጉ ነበር ምክንያቱም ኮቪድ በጣም ሴንሲቲቭ ነበር በሰዓቱ አስፈሪ ነበር ብዙዎች አስጨናቂ ነበርና ያ ሁሉ መረጃ ለአካል ጉዳተኞችም ለመስማት ሳናቸውም ለሌሎችም ያካል ጉዳተኞች ተደራሽ እንዲሆን በርካታ ስራዎች
ያው በሚጠበቀው ልክ ባይሆንም ብዙ ስራዎች ይሰሩ ነበር ምንም እንኳን ያው በዛው ፍጥነት እና በዛው ደረጃ ባይቀጥሉ ማለት ነው እና አሁንም እንደዛ አይነት መነሻዎች ከኮቪድ በኋላ ኮቪድን እንደ መነሻ እንወሰደው እንጂ ሁሉ ነገር በኮቪድ ላይ ያጠነጠነ ነው ማለት አይደለም አሁንም ኮቪድ ከተከሰተ በኋላ ያለው እና ከኮቪድ በኋላ ደግሞ ነገ እንግዲህ አንዳንድ ክስተቶች ሁሌ አይቀልጥሙም የሆነ ሰዓት ላይ አስጨናቂ ገዳይ አስፈሪ ሊሆኑ ይችላሉ ከሆነ ጊዜ በኋላ ደግሞ መድኃኒት ምንም ይመጣና እናልባት የመደበኛ ኑሯችን ላይ የሚኖራቸው ተጽዕኖም ያን ያህል የጎላ ላይሆን ይችላል ግን ተተውም ያልፉት ነገር ይኖራል በየጊዜው እንግዲህ የተለያዩ አገሮች ጋር እየተሄደ አዲስ አበባን ጨምሮ የዓለም አቀፍ የአካል ጉዳተኞች ቀን ይከበራልና ማክበሩ ያለው ፋይዳ ምንድነው ለአካል ጉዳተኛው ማህበረሰብም እንዲሁም ለሌላው ለሚያከብረውም አዘጋጁ ኮሚኒቲም ምንድነው ያለው ፋይዳው አው እንግዲህ አሁን ከዚህ አራት አመታት ወዲህ ሙሉ በሙሉ ከአዲስ አበባ እየወጣን ያለ ነው ባልስና ከብር ያው ቀደም ሲል እንዳልነው ግንዛቤ መፍጠር ነው ንቅናቄ መፍጠር ነው ማህበረሰቡን ማንቃት ነው ሁሉ ጊዜ አዲስ አበባ ላይ እናደርገው ከሆነ አዲስ አበባ ላይ ከሞላ ጎደል የተሻለ መረጃው አለ ነገር ግን ሌሎች አካባቢዎች ለምሳሌ የዛሬ 3 አመት የዛሬ 4 አመት 2011 ላይ አዋሳ ከተማ ላይ ነበር ያከበር ነው ሲቀጥል ኦሮሚያ ክልል አስተናጋጅ ሆኖ ሻሸመኔ ባለፈው አመት አማራ ክልል አስተናጋጅ ሆኖ ባህር ዳር ከተማ ላይ ሲሆን እነዚህ አካባቢዎች ላይ ስንሄድ ስለ አካል ጉዳተኞች ማኖር ስለ አካል ጉዳተኞች መብት ስለ አካል ጉዳተኞች መካተት እዚህ አካባቢ ላይ መነጋገሪያ ይሆናል ማህበረሰቡ ራሱ ለካ ይሄም አለ ብሎ እንዲነቃቃ ያደርጋዋል ባህር ዳር ላይ በርግጠኝነት አምና ከነበረው ዘንድሮ ያለው ስለ አካል ጉዳተኝነት ያለው ግንዛቤ የተሻለ አምና ስንሄድ ከምንሰራቸው ስራዎች መካከል ለምሳሌ ሆቴሎች ተደራሽ ናቸው ወይ የትራንስፖርት ሰርቪሱ ተደራሽ ነው ወይ አገልግሎት ሰጪ አካላት ምን ያህል አካል ጉዳተኞችን ታሳቢ ያደርጋሉ ብለን ኦዲት እንሰራለን ኦዲት ስንሰራ የመንግስት አካላትን እናሳትፋልና የሚገርምሽ እኔ አሁን ባለፈው አመት ባህር ዳር ላይ ብዙ ሆቴሎች ብዙ ምቹ አልነበሩ እንግዲህ በዊልቸር የሚጠቀማለ የተለያየ ጉዳት አይነት አለ የመስማት የተሳነው መስማትም ማየትም የተሳነው ብዙ እነዚያን ሁሉ ለማስተናገድ ያንን ሁሉ አኮሞዴት የሚያደርግ በመቶ የሚቆጠር አካል ጉዳተኛ ከተለያዩ ክልሎች ከሁሉም ክልሎች ነው እንግዲህ አሁን ደግሞ አሁን የፌዴሬሽናችንን ማደረጃጀት ከተስተካከለ በኋላ ከሁሉም ክልሎች አካል ጉዳተኞች ተወካዮች ይገኛሉ ከሁሉም ክልሎች የሰራተኛና ማህበራዊ ጉዳይ የሴቶችና ማህበራዊ ጉዳይ ቢሮዎች መሪዎች ይገኛሉ እዚያ ላይ ስለ አካል ጉዳተኝነት ስናወራ ያንን ሁሉ ሰው የሚያስተናግድ ቦታ ስንፈልግ ከአዳራሽ ምርጫ ጀምሮ ተደራሽ ነው ወይ ተደራሽ ካልሆነ ይሄ መስተካከል አለበት ይሄ እንደዚህ መሆን አለበት እያልን ስንጠይቅ አንዳንድ ሆቴሎች ላይ ያነሱ የነበረው ይሄን እኮ ፍቃድ የሚሰጠን አካል ነው መጀመሪያውኑ በዚያ ደረጃ ሊጠይቀን የሚገባው ከሰራን በኋላ ዛሬ ነው ወይ የምትጠይቁን መሬት ስንጠይቅ እቺን ታህል መሬት ተሰጣን እንዴት አድርገን እስቲ ራምፕ እንስራ የቱ ላይ እንስራ እስከ ማለት ጥያቄዎች ያነሱ ነበር አንዳንድ ቦታ ራምፕ ይሰሩና ያ ራምፕ ግን አንሸራታች አዳላጭ ማቴሪያሉ ይሄ ስሎፑ ምንድነው ተዳፋቱ ከፍተኛ የሆነ እንኳን በዊልቸር ለመውጣት ሻንጣም ያው ሂዱራድ ተብሎ ምትለቂበት ነው እንጂ ይዘሽ እንኳን አትወርጅበት እና በእግር እንኳን ለመውጣት በጣም የሚያስቸግሩ ራምፕም ይመስሉ ነገሮች አሉና እነዚያ ነገሮች እኛ መቼም ተደራሽ ነው ብለን ነበር ውቀቱም የለ ግንዛቤውም አልነበረን ከዚህ በኋላ እንዲ ማድረግ አለበት ብዙዎቹ አክሴፕትን የሚያደርጉት አንዳንዶቹ ቢዝነስ ማጣታችን ብቻ ሳይሆን ዜጎቻችንን ኤክስክሉድ ያደርግ ነው ብለው ይቀበላሉ እንዴ አሁን ፕሮግራሙን ለማክበረስ ያለው የሀገሪቱ ሁኔታ ይፈቅድላችኋል ወይ አትቸገሩም ወይ ማለት አሁን ላይ ያለ የውጭ ጣልቃ ገብነት አለ ዓለም አቀፍ ሚዲያው የሚያደርገው ተጽዕኖ አለ የውሸት ዜናዎችን በመበተን ኢትዮጵያ ውስጥ የሚደረገው ነገር አለ እንዲሁም የውስጥ ባንዳውም አለ በዚህ ሁኔታ ውስጥስ ፕሮግራሙን ለማዘጋጀት አትቸገሩም ወይ ያለው ስሜትስ ምን ይመስላል እውነት ነው አገር እንደዚህ ውጥረት ላይ እና ጭንቀት ላይ ባለችበት ሰዓት በአለ እና ክብር ብለን ስናስብ እኛም የውጥረቱም የጭንቀቱም አካል ነን ስጋትም አለብን እያንዳንዱ እንደ አይነት በተለይ ደግሞ የጸጥታ ችግሮች የድንገተኛ አደጋዎች እነዚህ ከሌላው የህብረተሰብ ክፍል የበለጠ አካል ጉዳተኛው ላይ ከፍተኛ ተጽዕኖና ጫና አላቸው ሌላው ቀርቶ መረጃ ባለማግኘት ለምሳሌ አንድ አካባቢ ላይ የጸጥታ መብ አለመኖር አለመረጋጋት ሲኖር አካል ጉዳተኛው
ምናልባት መረጃው ላይ ኖሮ ይችላል ላይሰማ ይችላል መስማት ሳይኖር ዴፍ ብላይንዱን እናስበው ማየት መስማት የሚተሳነው የንቅስቃሴ ጉዳተኛው እያየ ሌላው ሮጦ ሲያመልጥ እሱ ላይ ያመልጥ ይችላል አይነ ዝውሩ ወዴት ማምለጥ እንዳለበት ሳይውቅ ምናልባት ወደ አደጋው ሊሄድ ይችላል እነዚህ ነገሮች ሁሉ ለአካል ጉዳተኛው የበለጠ ስጋት የበለጠ ደግሞ አካል ጉዳተኛም የሚፈራበት ወቅት ላይ ነው ያለነው አሁን ሀገራችን ላይ የጦርነቱ አለመረጋጋቱ ግጭቱ የሁሉ ያሳስበናል ግን እኛ ይሄንን ባል ስናከብር ፌስቲቫል አይደለም ወይም የጭፈራ የመዝናናት ሳይሆን አንድ እንዲህ አይነት አጋጣሚዎች ለሀገራችን ሰላም አስፈላጊ መሆኑ ለአካል ጉዳተኝነት መቀነስ አካል ጉዳተኞችን የበለጠ እንዲህ አይነት አጋጣሚዎች ከጦርነት ከግጭቶች ከአለመረጋጋቶች ነፃ የሆነች አገር ስትኖር ለአካል ጉዳተኞች የተረጋጋ ህይወት ዋስትና ይሆናል የሚለውንም በዛው ምንቀሰቀስበት ነው ስለ ሰላምም ምንነሳብክበት ምንናነሳበት ያለውንም ሀገራችን ላይ ያለውን እንግዲህ እንደ ሲቪል ሶሳይቲ የትኛውም ወገን አይደለንም ግን እንደ ሀገር ሰላሙ ከማንም በላይ ለኛ ደግሞ ያስፈልገናል ለአካል ጉዳተኞች ያስፈልገናል ሰላም የሌለበት ሀገር ድሃ በሆነ 95% እጅግ በከፍተኛ ድህነት ውስጥ የሚኖር አካል ጉዳተኛ አለመረጋጋት ባለበትና መፈናቀል ባለበት ሁኔታ ውስጥ ደግሞ የእለት እንኳን የሚጎርሰውን ነገር ማያገኘው የበለጠ ተጋላጭ የሚሆነው አካል ጉዳተኛ ነው መሰረታዊ የህክምና አገልግሎት በመደበኛው ሁኔታ እንኳን ማግኘት የሚቸገረው አካል ጉዳተኛ እንዲህ አይነት ነገሮች ሲከሰቱ ደግሞ የበለጠ ለጤና ችግር የሚጋለጠው ለተደራራቢ ጉዳት የሚጋለጠው ለህልፈት የሚጋለጠው አካል ጉዳተኛ ነውና ጦርነት አይበጅም ጦርነት የበለጠ ለአካል ጉዳተኛው ደግሞ በጣም አክሳሪ ነው የበለጠ ረሃብን የበለጠ የጤና መታወክን የበለጠ ምስቅልቅልን ያመጣልና ከዚህ አንፃር ሁኔታዎች በጣም አሳሳቢ በጣም አስጨናቂ ቢሆኑ በዛው ጎን ለጎን ደግሞ ይሄ ጦርነት ለአካል ጉዳተኞች የበለጠ አደገኛ የበለጠ ህይወታቸውን መላ ማንነታቸውን ሁሉ ቀውስ ውስጥ የሚከት ስለሆነ ለሁሉም አካላት ይሄንን መልእክት ከሁሉም ወገን ላሉ አካላት ይሄንን መልእክት የግድ እንኳን ባለበት ሁኔታ ላይ ደግሞ ለአካል ጉዳተኞች ትኩረት መሰጠት አለበት የሚሰጡ አገልግሎቶች የሚደርሱ የሰብአዊ መብት ድጋፎች አካል ጉዳተኞችን ትኩረት ሊያደርጉ ካሉ እንደርሳቸዋለን ሳይሆን አሉ በርግጠኝነት ፈልገን ልንደርሳቸው ይገባል የሚል መልእክትም ለማስተላለፍም ነው በፕሮግራሙ ምን ነገሮች ተካተዋል ማለት ሂዶ ጅግጅጋ ላይ ማክበር ብቻ ነው ወይንስ ምን ነገሮች የተካተቱ ነገሮች አሉ ለምን ያህል ቀን ነው እዛ የሚከበረው ያው ህዳር 24 ብቻ ይመስለኝ መቼም ቀደም ብሎ እዛ ያለው ማከባቢ ምን እንደሚከበር በ24 ምን እንዳለ ማወቅ መቻል አለበት ብዬ አስባለሁ እና ምን ነገሮች እንደተካተቱ ጠቅላላ አድርገው ቢነግሩ እንግዲህ ሁሌ በየአመቱ እናደርገው በዓሉም በሁለት ቀናትንም እናከብረው ዋናው በዓል ህዳር 24 ዲሰምበር 3 የሚለው አንዳንዴ ህዳር 23ም ሊሆን ይችላል ዲሰምበር 3 የሚባለው በብዛት የመንግስት ከፍተኛ ኃላፊዎች የልማት አጋሮች አካል ጉዳተኞች ማህበራት አመራሮች ዓለም አቀፍ ድርጅቶች ተወካዮች ተገኝተው በቀጣይ አካል ጉዳተኞችን አካታች ማህበረሰብ ለመፍጠር ሁሉም ቃል የሚገቡበት በብዛት ንግግሮች ናቸው የሚተላለፉት መልእክቶች ናቸው የሚተላለፉት መንግስት እንደ መንግስት የተለየ መንግስት አካላት በየዘርፋቸው መውሰድ ያለባቸውን የቤት ስራ የሚወስዱበት ቃል የሚገቡበት ነው ከዚያ በተረፈ ያው የተለያዩ ስራዎችን የሰሩ አካል ጉዳተኞች ሪኮግናይዝ የሚደረጉበት ወይም ውቅና የሚሰጥበት በዓሉን ያዘጋጁ አካላትም ምስጋና የሚቀርብበት ከዛ በተጨማሪ ቀጣይ በዓል የሚያከብሩ ክልሎች ርክክብ የሚደረግበት ከዛ በተጨማሪ ዋዜማው ላይ ህዳር 23 ላይ በአካል ጉዳተኞች የስፖርት ውድድሮች ይኖራሉ የሩጫ የቅርጫት የዊልቸር ቅርጫት የመሳሰሉ ነገሮች ኤግዚቢሽኖች ይኖራሉ ከሰዓት በኋላ ብዙ ጊዜ የማይቀረው የፓነል ዲስከሽን ወይም የህዝባዊ ውይይት ይኖራል የጸጥታውን ሁኔታ የሚያየን ይሄ በጣም ብዙ ህዝብ የሚመለከተው የእግር ጉዞ በፖሊስ ማርሽ ታጅቦ ጧፍ እየተበራ የተለያዩ መልእክቶች ተንጠልጥለው የእግር ጉዞ የሚደረግበት በከተማው መሃል የሚደረግበት እነዚህ አይነት ዝግጅቶች እንደሚኖሩ ነው እስካሁን ባለን በጣም አመሰግናለሁ
እሺ እንግዲህ ህዳር 24 ህዳር 24 አይደል? አዎ ህዳር 24 ዲሴምበር 3 ወይንም የምንለው ማለት ነው ዓለም አቀፍ የአካል ጉዳተኞች ቀን ለ29ኛ ጊዜ ይከበራል። ይሄንን በማስመልከት ከአቶ ግዛቸው ብርሃኑ ጋር የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የፕሮጀክት አስተባባሪ ናቸው። ከሳቸው ጋር ቆይታ እናድርገን ነበር። እጅግ እናመሰግናለን። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። አሻ አሚን። እሺ ሰላም አለኩም።